መጋብዘው የጋሽ ጥላሁን ገሰሰ ልጅ የሆነውን ዳንኤል ጥላሁን ገሰሰን ባክብሮት ወደዚህ ጋብዛለሁ። ዳንኤል ጥላሁን ገሰሰን ዛሬ NBC ኢትዮጵያ ስቱዲዮ ተገኝቶ በታለንት ሾው መሃል ልዩ የማስተዋወሻ ፕሮግራም ላባቱ ሲዘጋጅ ምን እንደተሰማው እና በዚህ መድረክ ላይ ምን ሊል እንደሚችል ነው መጠይቀው ባጭሩ። ያው እኔ እንግዲህ ብዙ ወሬ አልችልም። በስውር ጥበብ ሳይገባኝ ያከበርከኝ በሰላም በጤና በሰው ፍቅር የከበብከኝ ምስጋና ላቅርብ በዝማሬ ይድረስልኝ ለዓለምና ለዘላለም ክብርልኝ።